በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ አድማጮቻችን እንደምን ሰነበታችሁ? ይህ ከስደተኞች የመድኃኔዓለም ልጆች የኪነ ጥበብ ክፍል በ2012 ዓ.ም እየተዘጋጀ ወደ እናንተ የሚደርሰው የልብ ስብራት የተሰኘው ተከታታይ መንፈሳዊ ትረካ ክፍል 6 ነው። አዘጋጅ እህታችን ዓለም ፀሐይ ወለተ ጊዮርጊስ፣ አቅራቢ እህተ ሚካኤል። ክቡራን አድማጮቻችን በባለፈ ክፍል 5 ላይ ያቆምነው የጀማንሽ እናት እንግዳውን በትዕግስት እንዲጠብቃት ሲነግሩት፣ ልጁ ደግሞ ወደ ቤቱ ተመልሶ እታተይ እታተይ ቆይ ግን ብለን ነበር ባለፈ የጨረስነው። ቀጣዩን እነሆ በክፍል 6 ይከታተሉን። ልጁ እየሮጠ መጥቶ እታተይ እታተይ ቆይ ግን። ጀማነሽ የልጁን ድምፅ ስትሰማ ፈጥና ወጥታ ምን ነው ምን ነው ልጄ፣ ውሻ አስደነገጠህ እንዴ ስትለው፣ ልጁም መልሶ አይ እታተይ፣ እኔ ውሻ አላስደነገጠኝም፣ ግን ያንቺ እናት አስደንግጠውኛል አላት። እርሷም ውይ አፈር በሆንኩት ምን አለችህ ብላ ስትጠይቀው፣ እታተይ አንቺ ያልሽኝ እንግዳ መጥቶብኝ ነው በላት ነው አይደል? ግን እኮ እንግዳውን አላየሁትም ነበር። እሳቸው ደግሞ እዚህ ካለው እንግዳ በልጦባት ነው ወይ? ምን አይነት እንግዳ ነው የመጣባት? ወንድ ነው ወይ ሴት ነው ወይ አሉኝ። እና ምን ልበላቸው? ጀማንሽም ሀወይ ጉዴ፣ እና ምን አልካት ስትለው፣ እኔ አላየሁም እታተይ ናት የነገረችኝ አልኳት አላት። ጀማንሽም ጎሽ ደግ አደረግ ጥሩ ብለሃታል ስትለው፣ ቆይ ግን እማዬ ይህ ውሸት አይደለም እንዴ? ባለፈው እኮ መዋሸት የለባችሁም ብለሽን ነበር አይደል ሲላት፣ እርሷም ትክክል ልጄ ውሸት ነው፣ ለዛውም አይን ያወጣ ውሸት። ግን ምን አባቴ ላድርግ፣ እድሜ ለአባታችሁ፣ እሱ ነው እዚህ ውሸታም ያደረገኝ ስትለው፣ ልጁም እታተይ አሁንም እኮ ተሳሳትሽ፣ ለነገሮች ምክንያት አያድንም ብለሽ ነበር እኮ ብሎ ሲጠይቃት፣ ውይ እውን ነው ምንም አያድንም፣ በጣም ይቅርታ፣ በቃ ለማንኛውም ነገር እሄዳለሁ፣ እስከዛው ፊቴ ትንሽ ይጎልልኝ ይሆናል የኔ ልጅ፣ ስላደከምኩ በጣም ይቅርታ ብላ መልካም የልጅ አስተዳደግ መርሆች የመነጨው በወላጆችና በልጆች መካከል ባለ የጠነከረ በመተማመንና በተሳሰረ ግንኙነት ነው። ከልጆች ጋር ያለው የፍቅር የመከባበርና የመተዛዘን ሁኔታ የቤተሰብ ትስስሩን ሲያጠነክረው፣ የመጨካከን ግንኙነቱ ግን የቤተሰብን ትስስር ያደክማል። የልጅ አስተዳደግ የመጨረሻ ግቡ ልጆች ሲያድጉ የተስተካከሉ ጎልማሶች እንዲሆኑ ማስቻል ነው። ይህም ማለት ባህሪያቸውን የሚቆጣጠሩና በራሳቸው ጤንነት እንዲሰማቸው ማስቻል መሆኑን አይዘንጉ። ለልጆች ስለሚችሉት ነገር እንጂ ስለማይችሉት ነገር አይንገሯቸው። አንድ ዘወትር አሉታዊ ንግግርን የሚሰሙ ልጆች ይህንን አሉታዊ ንግግር ይላመዱታል። ሁለተኛ፣ በጣም አንገብጋቢ ሁኔታ ላይ ከባድ አሉታዊ ቃላትን ከመናገር ከተቆጠቡ ልጆች የሚጠቀሙበትን ቃላት ይሰማሉ፣ ያከብራሉ። ሶስት፣ ልጆችዎ እንዲይዙ የሚፈልጉትን ጠባይ ለማየት ለልጆችዎ አስተማሪ ቃላትን ይናገሩ። ልጆች የመወደድ እና ብቁ እንዲሆኑ ስሜት እንዲሰማቸው አድርገው ማሳደግ እና መጠበቅ የሚለውን መጽሐፍ ስታነብላቸው ከርማ ዛሬ የሰራችውን ስራ አስባ መልሳ ውይ ምን የተረገምኩ ነኝ ብላ ለራሷ እኔን ብሎ እናት እኔን ብሎ መካሪ ብላ ልጆቼ ይቅርታ ሁለተኛ አይለመደኝም አለች። እናም ወደ አነበበችው ትውስታ ተመለሰች። ልጆች መሆን የሚፈልጉት ጎልማሶች እንዲሆኑላቸው የሚመኙትን ነው።
ልጆችን ምግባረ ብልሹ እንዲሆኑ የምንጠብቅ ከሆነ ልጆችም የሚጠብቁ ስለሚሆን ምግባረ ብልሹ መሆናቸው አይቀርም። ልጆቻችን ተወዳጅና ብቁ እንዲሆኑ ከጠበቅን ልጆችም እንደዚያ ለመሆን ጥረት ያደርጋሉ። ልጆች የመወደድና ብቁ እንዲሆኑ ስሜት ካደረባቸው ይህም በራስ መተማመን ጋር ይያያዛል። በቤተሰብ ደረጃ ማራኪ ምግብ ማዘጋጀት ልጆቹ የባለቤትነት ስሜት እንዲያዳብሩና ለቤተሰብ አስተዋጽኦ እንደሚያደርጉ ስሜት ያዳብራሉ። አንደኛ፣ ቤተሰብ ደረጃ አብሮ መመገብ በቤተሰብ ደረጃ ማህበራዊ ግንኙነት እንዲያደርጉ ጊዜ ይኖራቸዋል። ይህም ጊዜ ስለ ቤተሰቡ ሁኔታና ስለ ልጆች የቀለም ትምህርት ብቃትና የትምህርት ቤት ሁኔታ ለመወያየት ጊዜ ይሰጣል። ሁለት፣ ዘወትር ከቤተሰብ ጋር ማዕድ የሚቀርቡ ልጆች የቋንቋ ችሎታቸውም ሆነ የትምህርት ብቃታቸው ከሌሎች አዘውትረው ማዕድ ከማይቀርቡ ልጆች የተሻለ ነው። ወይም በህፃናት አስተዳደግ ምርምር ማህበር ለልጆች ምርጫዎችን ማቅረብ ያለበት የልጆችን የምርጫ ውሳኔ ለመቀበል ፍቃደኛ ሲሆኑ ብቻ ነው። እያለች ባለፈው ስታነብ ልጆቿ የጠየቋትን ጥያቄ አስታውሳ ፈገግ ብላ፣ አይ ልጅ፣ እንደናንተ የታደለ ማን ነበር? ጥሩ ወላጅ ያለው ሰው እያለች ራሷን ወዘወዘች። ከዛም ምሳ በልተው ከብቶቻቸውን ይዘው ልጆቹ ወደ እረኝነታቸው ሲሄዱ እሷም የቤት ስራዋን መስራት ጀመረች። ጀማነሽ የቤት ስራዋን ስትጨርስ የጀመረችው መሶበ ወርቅ ስለነበረ መስፋት ጀመረች። ወዳው ልጆቹ ስለመጡ መስፋቷን አቁማ ከብቶቹን ተቀብላ ሁሉንም አሰረችላቸውና ልጆቹን ስማ የሚበሉት ምግብ አቀረበችላቸው። የእሷ ልጅ ያዛለት እያለቀሰ ነበር የዋለው። ልጆቹን ሲያይ እሱም ከጀርባዋ ወርዶ አብሮ መብላት ጀመረ። እርሷም ጎሽ ብሉ ብሉ ስትል ወደ ቤታቸው የመጣ ሰው ድምፅ ሰማች። ቆይ ብላ አቤት፣ ማን ነው አለች። እኔ ነኝ ብለው ጠዋት በቀጠሮ የተለያዩቸው አባት ሰዓታቸውን አክብረው መጡ። እንደምን አመሻችሁ ልጆች፣ ጎረምሳዎች እንዴት ናችሁ ሲሉ፣ እግዚአብሔር ይመስገን ሰላም ነን አባታችን፣ ኑ እዚህ ድንኳን ላይ ሆኑ፣ ኑ አረፍ በሉ እያለች የሚቀመጡበትን አስተካክላ ካስቀመጠቻቸው በኋላ ቆይ ቡና ላፍላ ብላ ስታቀራርብ፣ የለም የለም ልጅ፣ ያ ባልሽ አልመጣም፣ እንደው ምን ይሻለዋል ሰውዬ ሲሉ፣ አዎ አልመጣም፣ በጸሎቱ አስቡት እንጂ እሱስ ሆኖበታል አለቻቸው። እሳቸውም አይ ልጅ፣ ኢየሱስ የሚሉት ነገር የስንቱን ቤት አፈረሰ መሰለሽ? ስንቱን ያለ እድሜው ቀጠፈው መሰለሽ? ስንቱን ልጆች ጎዳና ተዳዳሪ ያደረጋቸው መሰለሽ? ብቻ ሆድ እየቻለው ነው እንጂ ብዙ ችግር አለ ልጄ። ግን አንቺ ማስተዋል ያለሽ ትመስኛለሽ ልጄ። እባክሽን ልጆቹን አደራ ተንከባከቢያቸው። እሱን ሲመጣ ምንም አትናገሩት። ትንሽ ትንሽ እያልን እናስተዋዋለን። ብቻ እናንተ እርዱኝ ልጆቼ ሲሉ፣ ጀማነሽም እኔ በምችለው ሁሉ ደስ እያለኝ ነው የማደርገው አባታችን፣ ብቻ እርሶም ጠንክረው ይምከሩልን አለቻቸው። እሳቸውም እሺ ልጄ፣ ምንም ችግር የለውም ብለው ተነስተው ከቤት ሲወጡ አቶ ጋሻነህ እየተወላገደ መጣ። እሳቸውም እሺ ጎረምሳው፣ የማታ አንበሳ እንዴት ነው ሲሉት፣ ደህና ነኝ። ቆይ ምን አመጣዎት? ቆይ ዛሬም ሰክሯል ብለው ነው የመጡት ሲላቸው፣ የለም የለም ልጅ፣ በልና ግባ ብለው ሊደግፉት ሲሞክሩ ጋሻነህ እንዳትነኩኝ እያለ እኔ መቼ ጠጣሁኝና ነው
መቼ ሰከርኩና ብለው ይኸው ቀጥ ብዬ እየሄድኩኝ አይደል እንዴ ሲላቸው፣ እሽ ልጄ አንተ ጎበዝ አይደለ በልሂድ እያሉ ከመኝታ ቤቱ አስገብተው አስተኝተውት፣ በሉ ሰላም እደሩ፣ አይዟችሁ ልጆች አትፍሩ ብለው ወደ ቤታቸው ሄዱ። ሌሊቱን እንደምንም አሳልፋ ጀማነሽ በጠዋት ተነስታ ወደ መስታወት ቀርባ በድንግዝግዝ አይኗ ፊቷን አየችው። እንዳውም ከትናንቱ ዛሬ ጠቅሮ ነበር ያደረው እና በጠዋቱ እየተግተመተመች ለባለቤቷና ለልጆቹ ቁርሳቸውን ሰጥታ ካበላችና ከሸኘች በኋላ ልጇን አዝላ ወደ እናቷ ቤት ሄደች። እናቷ ቤት እንደደረሰች እናቷ ገና ሲያዩዋት፣ ውይ ልጄ የመጣው እንግዳ እሱ ነበር ብለው በማሽሟጠጥ ተናገሯት። እርሷም እንደምን አደራችሁ፣ እንዴት ናችሁ ብላ ሸጋው፣ ይቅርታ ትቼ ጠፋሁ አይደል ስትል፣ እግዚአብሔር ይመስገን ሰላም ነን ብለው፣ እናቷም ወይ ጉድ ጭራሽ እዚህም ተጀመረ አሉ። ሸጋውም ምንድን ነው ደግሞ ሲላት፣ አይ ምንም አይደለም ጭራሮ እንጨት መቶኝ ነው አለችውና ቁጭ ስትል፣ እናቷም እውነትም ጭራሮ አሁን ገና ጥሩ ተናገርሽ፣ ለነገሩ አንቺ እንደ ጻድቅም ያደርግሻል። እኔ ይህንን ሰው ተይ ብያለሁ፣ አይንሽን አጥፍቶ ኋላ ዶሮ ጠባቂ እንዳያደርግሽ እሺ ሲሏት፣ አባትም አይ ምን ትላለች እቺ ሴት፣ አንቺም እኮ ልክ አይደለሽም፣ በሆነ ባልሆነው ትተሽ ነው ይባላል እንዴ? ቅዱስ የፍሬም ሶርያዊ እንዲህ ይለናል፣ የበደሉንን ይቅር ማለት መሸነፍ ሳይሆን ፍቅርን ማስተማር ነው። ከሰይጣን በቀር ምንም ጠላት አይኑርህ። የሰዎችን ስህተት አትመራመር። የባልንጀራህን ኃጢአት አትግለጥ። የባልንጀራህን ውድቀት ደጋግመህ አታውራ። በራስህ ኃጢአት ላይ ፍረድ እንጂ በሌሎች ላይ አትፍረድ፣ ገዣቸው አይደለህምና። ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ፣ አንተም ትበድላለህና። ነገር ግን ከኃጢአቱ ይመለስ ዘንድ ረዳትና መካሪ ሁነው፣ ከወደቀበትም የስህተት ሥራ እንዲወጣ አበርታው። ተስፋውን በእግዚአብሔር ላይ ቢያደርግ ኃጢአቱ ልክ በእሳት ፊት እንደወደቀ ገለባ ፈጥኖ እንደሚወገድለት ንገረው። እናትየዋም ሆሆሆሆ እኔ በማይሆን ነገር መደላለል አልፈልግም ባለቤቱ፣ እና ይህን ሰውዬ ትሸከመው እያልክ ጭራሽ እያበረታታት ነው ማለት ነው ሲሏቸው፣ አዎ ባለቤቱ አንድ ቀን ይመለስ ይሆናል፣ ማን ያውቃል። ቃሉም የሚለው ቅዱስ ቃሉም የሚለው ጥንቁቅ፣ ግልጽና ብልሁን፣ እርጋታን የተላበሰ ስብዕና ይኑርህ። ደስተኛ ሁን። ሰላምታህ በፈገግታ የታጀበ ንጹሕ ይሁን። ንግግርህ የታረመ አጭርና በጨው እንደተቀመመ ጣፋጭ ይሁን። ቃላቶችህ የተመጠኑና ጤናማዎች፣ ሁሉም የሚረዳቸው ይሁኑ። የጓደኛህን ምስጢር አትግለጥ። ለሚወድህ ሁሉ የታመንክ ይሁን። ወደ ጭቅጭቅና ንትርክ ከመግባት ራስህን ጠብቅ። የሚሰሙ ሁሉ እንዳይጠሉ ወደ ጠባት ትግባ ይለና በረከቱ ይደርብንና፣ እረ እንግዳውን ቁጭ አድርገን አሁን የኛ ንትርክ ምን ይባላል ብለው፣ ልጄ ምን ነው ዝም አልህ አታወራም እንዴ ሲሉት፣ ክቡራን አድማጮቻችን የልብ ስብራት የተሰኘው ትረካችን ክፍል ስድስት እነሆ ይህን ይመስል ነበር።
በክፍል 7 እስከምንገናኝ ቸር እንሰንብት። ውድ ጊዜያችሁን መስዋዕት በማድረግ እስከ ፍጻሜ በጥሞና ስላደመጣችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር ለዓለም ወለዓለመ ዓለም አሜን።